ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት በስዋት ሞዴል ሲሙሌሽን ካደረግን በኋላ ሪዛልቱን እንዴት በኤክሴል ማየት እንችላለን የሚለውን ነው። ካልብሬሽን እና ቫሊዴሽን ሪዛልታችን ቼክ እናደርጋለን መጀመሪያ። ከዛ በኋላ አውትፑቱን ወይም ሪዛልቱን በኤክሴል እንዴት እንደሚከፈት ስቴፕ አንድ በአንድ እናያለን። ወደ ስራችን ከመግባታችን በፊት የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ እና ሼር በማድረግ እንጀምር። መጀመሪያ ፋይል እንገባለን። ፋይል የገባን ኦፕን፣ ከዛ ሲሙሌት ካደረግንበት ፎልደር እንገባለን። እኔ አሁን ላንድ ከቨር የሚል ፎልደር አለኝ። ከዛ ውስጥ ገነት እንግዳ የሚል ፎልደር እዚህ ውስጥ ሲሙሌሽን ሲናሪዮ ውስጥ ገባና ገነት እንግዳ የሚል አለ። ከዛ ኦፕን ከፈለግን በቴክስት አውት ቴብል አውት በእነዚህ መሰረት መክፈት እንችላለን። እኔ አሁን ቴብል አውት ልበል፣ ኦፕን እንላለን። ከዛ ስዋት አውትፑት ኦኬ። ከዛ ኢኔብል እንላለን። እንደምታዩት ኢኔብል ስንል ይመጣልናል። ከዛ ኢኔብል ሴሌክሽን ኦፍ መልቲፕል ታይፕስ። አሁን ስለ ሰቤዝ ነው፣ ስለ ሪስፖንስ ምናምን ከፈለግን ክሊክ አድርገን እንትን ማለት እንችላለን፣ የምንፈልገውን ብቻ ከፈለግን። አሁን እኔ ስለ ሪቹ ብቻ ከፈለግኩኝ ኦኬ ብዬ ይመጣልኛል። አሁን ፍለው አውት የኔን እችናችን ነው ፈልጋት። ከዛ ፊልተር ማድረገው የሁሉንም ሰቤዝን ሳይሆን የሰቤዝን 31 ብቻ ነው። ያው እንደምታዩት ሰቤዝን 31 ሪዛልቴን እንፈልጋት የሰቤዝን 31 ኤሌክትሮኒክ ጂን ኮፒ ልበላት። እዚህ ጋር ፔስት አደርጋለሁ። ጂን ሰቤዝን 31 ሙሉ ከፈለግና ሙሉ ማውጣት እንችላለን። እኔ ግን ሴሌክት ያደርጓቸው ሰቤዝኖች 4 ስለሆኑ የአራቶች ብቻ ነው የፈለጓቸው። ሴሌክት ያደርጓቸው ደግሞ ስትሪም ኦርደራቸው ሃይስት የሆነው ላይ ነው። ሁለተኛው ሰቤዝን 29 ይጋ እናደርጋለን። ኮፒ ሰቤዝን 29 ቀጣዩ ሰቤዝን 24 ሰቤዝን 24 ኮፒ ላስት ሴሌክትድ ሰቤዝን 25 ነው። ሰቤዝን 25 ይሄ ባይ ዘ ወይ ራንደምሊ ሳይሆን እኔ ስትሪም ኦርደራቸውን ሰርቼ ስትሪም ኦርደራቸው 4 እና 5 የሆኑትን ሴሌክት ስላደረኳቸው ነው ለሃይድሮ ፖቴንሻል አሰስመንት። ኮፒ ከዛ ነምበር እንስጠው። አሁን የእነዚህ 84 ነው። 84 መሰለኝ። ቀጣይ ስቴፓችን ከዚህ ሪዛልት ተነስተን እንዴት ፍሎው ዱሬሽን ከርቭ ዲቨሎፕ ማድረግ ይቻላል። ከዛ ፓወር ዱሬሽን ከርቭ እያንዳንዱ ስቴፖች አንድ ባንድ በቀጣይ ቪዲዮ እናያለን። እስከዛው ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰብስክራይብ በማድረግ